አመሰግናለሁ እንግዲህ አንድ አመት ጉዞ ምን ይመስላል ጠቅላይ ሚኒስትሩ ምን ለውጥ አመጡ ምን ጎደለ የምለው ላይ እኔ በአጠቃላይ ነው መናገር የሚፈልገው በፓኬጅ ነው ማስቀመጥ የሚፈልገው ጠቅላይ ሚኒስትር ብቻቸውን የሚያደረጉት ነገር የላቸውም ያው በተቋም ነው የምሰራው ስራ መንግስት ነው እንደ መንግስት ነው መሰሩት ያም ሆነው እንግዲህ ያው መጀመሪያው ሰው ወሳኝ ሚና የሚጫወትበት ሁኔታ ይኖራል ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ ማከናወን አለባቸው ተብለው በተቃዋሚዎችም በአክቲቪስቶችም በተለያዩ ሰዎች ሲገለጽ የነበረው ቢያንስ በሶስት ወር ውስጥ አንድ አምስት ስድስት የሚሆኑ ነጥቦችን አስቀምጠን ነበረ በዛን ጊዜኛ በእስር ቤት ያሉ ሰዎች ሙሉ በሙሉ መፈታት አለባቸው የኮማንድ ፖስቱ መነሳት አለበት በዚህ በሶማሊያ ና በኦሮሞ ድንበር አካባቢ የሚደረጉ የሚከሰቱ ሲከሰቱ የነበሩ ጉዳዮች ቶሎ ብለው በአፋጣኝ ልባት ማግኘት አለባቸው የህዝቡ ጥያቄ ደግሞ ዋና ዋና የሚባሉት ይዞ የተነሳው ጥያቄ አለ የአዲስ አበባ ማስተር ፕላን በአጠቃላይ የመሬት ጉዳይ በተለይ በኦሮሞ አካባቢ ያለው መሬት ጥያቄ ትልቅ የፖለቲካ ጥያቄም ነው እነዚህ መመለሰ እንዳለባቸው እና ሌሎችንም ጨማምረን ስንጠይቅ ነበር በከፊሉ ተከናውኗል ሰዎች ተፈተዋል ግን ሙሉ በሙሉ አልተፈቱም በእስር ቤት የቀሩ አሉ ደብዛቸው ጠፍተውም እስካሁን ያልተገኘ አሉ እንግዲህ የተለያዩ ለውጦች ታይተዋል ግን እነዚህ ለውጦች በምንድን ነው የምንለካቸው መለኪያቸው ምንድን ነው ኢኮዥኑ ምንድን ነው የምለው አስቸጋሪ ነው ብል ነው ልለወጥ ይችላል አንዳንድ ነገር ተጀምሮም ተቋርጧል እንደገናም አንዳንድ ቦታ ላይ ደግሞ የሂደቱ መቀልበስ አዝማሚያዎችም አንዳንድ ጉዳዮች ላይ ይታያሉ እነዚህ እንግዲህ መጨረሻው ምንድን ነው ወዴት ጉዞ ወዴት ነው የምለው ትንሽ የአስቸጋሪ ሁኔታ ነው ግን ለውጡ ተጀምሯል ለውጥ ምንድን ነው ለውጡ ራሱ ምንድን ነው መሰረታዊ ለውጥ ነው ጥገናዊ ነው የምሉትም መታየት አለባቸው አሁን የተያዘው ያለውን ስርዓት መጠገን ነው ማሻሻል ተቋማትን ማሻሻል አንዳንድ ማህበራዊ ችግሮችንም ለመፍታ ማሻሻል ነው በአብዛኛው የማሻሻል ስራዎች ናቸው በህዝብ ድህነት በሰራዊት በሀገር መከላከያ ውስጥ አንዳንድ ማሻሻሎችን እያደረጉ ነው ግን እስከ የድረስ ድረስ ነው የት ደርሷል ምን ደረጃ ላይ ደርሷል የሚለው የሚታወቅ ነገር የለም ያንን ተቋም የሚመራው ያው አንድ ፓርቲ ወይም አንድ መንግስት ነው ውስጡ ምን ይመስላል የሚለውን መፈተሽ ይፈልጋል አሁንም ምክንያቱም አልፎ አልፎ የሰብአዊ መፍጥሰቶች ይታያሉ በሰራዊቱ በተለይ በገጠር አካባቢ ወይም ራቅ ሪሞት ሪያ ላይ አሁንም ሰዎች ይገዳላል ይታሰራሉ በሰራዊቱ ምን ያህል የጠራ ነው ምን ያህል ለውጥ ተደርጓል እዛ ውስጥ የምለው ጥያቄ ሊያስነሳ ይችላል በኢኮኖሚው በኩል በኢኮኖሚ ወክልም ምን ለውጥ እንደተገኘ ግልጽ ነገር የለም ገና በጅምር ፕራይቬታይዜሽን አሁን ታውጀዋል ማኖ ትላልቅ ኩባንያዎች የመንግስት የነበሩት እንደ ቴሌ የመሳሰሉት እንደ ኢትዮጵያ አየር መንገድ የመሳሰሉት ወደ ፕራይቬታይዜሽን እንዲቀይሩ የምል አቋም ተወስዷል ያ ምን ያስኬዳል ጠቃሚ ነው ጠቃሚ አይደለም የምለውም ላይ እዛ ላይ ትንሽ አጠያቂ ነው ምክንያቱም አንዳንድ ትላልቅ ተቋማት እንደዚህ ያሉትን ተቋማት ወደ ግል ማዛወር ምናልባት ጉዳትም ልኖረው ይችላል የምር ግምት አለን እኛ እንደ ኦሮሞ ነጻነት ምክንያቱም እነዚያ ንብረቶች የህዝብ ንብረት ሆኖ በመንግስት ቢተዳደሩ የምል አቋም ነበረን ጠቃሚነቱን እንግዲህ ጉዳቱንም ወደፊት የምናየው ነገር ይሆናል እስከ ምርጫ ድረስ ምን ምደረግ አለበት ምለው እንግዲህ ያው ምርጫው በሚቀጥለ አመት ይካሄዳል አይካሄድም ግልጽ ነገር የለም ግን ይካሄዳል ብለን ነው የምንገምተው እኛ ያው ምርጫውን በምመለከት ህጎቹ እየተሻሻሉ ናቸው እኛም እየተሳተፍንበት ነው የምርጫ ህጎች ያሉ ኤሌክትራል ሎስ የምርጫ ቦርድ አደረጃጀት አወቃቀር ላይ እኛም እየተሳተፍን መቀየር ወይ መሻሻል ያለባቸውን ነገሮች ግባቶች እየሰጠን ነው በዛ በኩል ጥሩ እየሄደ ነው በተለይ በምርጫ ቦርድ በኩል የሚሰራ ያለው ስራ ጥሩ ነው እስካሁን ድረስ መንግስት እንግዲህ ይህንን ፋሲሊቴት ማድረግ ነው እንጂ መንግስት ቀጥታ ራሱ ገብቶ ይህንን እንደፈለገ ወይም በዚህ ሂዱ በዛ ሂዱ የምልበት ሁኔታ ልኖር አይችልም መሆንም የለበትም ግን ፋሲሊቲት ማድረግ አለበት ብለን ገምታለን ያወያየ ነው ህዝቦች መሪዎችን የፖለቲካ መሪዎችን ሰብስበ እያነጋገሩ ነው እያወያዩ ነው መልካም ነው ውይይት ወደ ምርጫ የሚወስድ ጉዞ እንግዲህ ያው ብዙ ቅድመ ዝግጅቶች ያስፈልጋሉ ለምርጫ ህዝቡ ስለ ምርጫ ትምህርት መቅሰም አለበት የስነ ዜጋ ና የስነ ምግባር ትምህርት ማግኘት አለበት መሰጠት አለበት ቦተር ኤጁኬሽን እንደገና ለምርጫ አስፈላጊ የሆኑ ሁኔታዎች መመቻቸት አለባቸው ተቃዋሚ ወይም ተፎካሪ ፓርቲዎች እንደልባቸው ልባቸው ወይ የዞሩ ቢሮዎችን ከፍተው የራሳቸውን ሰዎች አሰማርተው የፖለቲካ ቀስቀሳ ወይም ትምህርት መስጠት አለባቸው ይጠበቅባቸዋል በዚህ በዚህ ረገድ እንግዲህ ቀጥታም ባይሆን በተዘዋዋሪ አሁንም አንዳንድ አካባቢዎች እንቅፋቶች አሉ እንደ ልብ የመንቀሳቀስ አባላት እንደልባቸው ልባቸው የተዘዋወሩ ስራ መስራት ቢሮ ከፍተው የመስራት አንዳንድ የጸጥታ ችግሮች ይኖራሉ አልፈው አልፈው ይሄ ሁኔታ እንቅፋቶች መነሳት አለባቸው መወገድ አለባቸው ብለን እናምናለን እንግዲህ የምርጫ ጉዳይ ሲነሳ አንድ ፓርቲ ወይም የመንግስት አካል ብቻ የሚያደርገ ብቻ አይደለም ሁሉም ተሳታፊ የሆንበት በዝግጅቱ ማለት ነው መልካም ነው አካሄዱ ዘላቂ ይሆናል አይሆንም ይሳካል አይሳካም ያው በሂደት የምናየው ጉዳይ ነው መልካም እንግዲህ በመጨረሻ የእርሶ ድርጅት ኦሮሞ ነጻ ግንባር እስከ የሚቀጥለው ምርጫ ድረስ ሀላፊነቱን እንዴት ይወጣል ምንስ ለማድረግ ታስባላችሁ የሚለውን ማጠቃለያ ያለ እንደ ኦሮሞ ነጻነት ግንባር እኛ ወደዚህ ስንመጣ ሰላማዊ ትግል በምርጫ ተሳትፈን ዲሞክራሲያዊ ስርዓትን የመድበለ ፓርቲ ስርአትን ለመገንባት ነው እና የህዝብን ጥያቄ ለመመለስ ነው በታሰበው ጊዜ ቢካሄድ ጥሩ ነው ብለን እንገምታለን ነገር ግን አሁን ባለ ሁኔታ አሁን አሁን ባለንበት ሁኔታ ውስጥ መሆን የለበትም አሁን ያለ ሁኔታ መቀየር አለበት